የምንቆየው ጊዜ 4 ሳምንት ነው። 4 ሳምንት ማለት በአምስት ወስ ካለ ማለት በዚህ በአጠቃላይ 24 ሰዓት ከኔ ጋር ቆይታ እናደርጋለን ማለት ፊልም ዳይሬክቲንግ ዙሪያ ወይም ማስተር ጊዜ ቆይታ እናደርጋለን ማለት ፊልም ዳይሬክቲንግ አባር ሚሊዮንስ የበፊት ሲሆን እናደርጋለን 24 ሰዓት ነው ወደ ኦፊሶቹ ስንመጣ በዚህ በፊልም ዳይሬክቲንግ ውስጥ ምን ምን ነገሮች እናያለን? ቢታውን ስንመለከት የመጀመሪያው ኢንትሮዲስ ማድረግ ነው። የመጀመሪያው እየሰራ እናያለን አሁን ሰርቨርስ ተዋውቀናል ፎርስሊ ተዋውቀናል እሱ ነው የመጀመሪያው የሚሆነው። ቀጥሎ ኢንትሮዳክሽን ቱ ፊልም ነው። ፊልም ምንድነው? በፊልም ዙሪያ ያሉ ጉዳዮች ምንድናቸው የሚሉትን ነገሮች በቅድሚያ እናወራለን። ኢንፋክት ኮርሳችሁ ፊልም ዳይሬክቲንግ ነው፣ ግን ፊልምን ሳታውቁ ፊልም ዳይሬክቲንግ ውስጥ መግባት ስለሌለባችሁ ነው የተወሰነ ነገር የምናወራው ስለ ፊልም። በዛ ውስጥ ምንድነው ካራክተሪስቲክስ ኦፍ ፊልም፣ የፊልም ባህሪያት ምንድናቸው፣ ምን ምን ያካትታል፣ ቆንጆ ፊልም የሚባለው ምን አይነት ነው፣ ምን አይነት ጀነሮች አሉ የሚለውን እንዲሁ ለማስታወሲያል ስክሪን ላይት ላይ የሚወስዳቸው የተወሰነ እንትኖችን ሾፒኮቹ እነሱን ሪማይንድ እናደርጋለን። ፊልምን እንደ ክሬቲቪቲ ፊልም አስ ክሬቲቪቲ ማለት ምን ማለት ነው የሚለውን እናያለን። ፊልም እንደ ቢዝነስ ምን ማለት ነው የሚለውን እናያለን። ፊልም እንደ ቴክኖሎጂ ምን ማለት ነው የሚለውን እናያለን በዚህኛው ቶፒክ። ቀጥሎ ምናልባት ሲኒማቶግራፊ ላይ በተወሰነ መልኩ ስታችሁት እንደሚሆን ተስፋ አድርጋለሁ። ስለ ፊልም ሜኪንግ ፕሮሰስ ከመጀመሪያ ስቴፕ እስከ መጨረሻው ያለው የፊልም ሜኪንግ ፕሮሰስ ምን ይመስላል፣ ስቴጆች አሉት፣ ክፍሎች አሉት፣ ከዲቨሎፕመንት ስቴጅ ጀምሮ እስከ ማርኬቲንግ እና ዲስትሪቢሽን ድረስ ያለው የራሱ የሆነ ስቴፕ አለው፣ ፕሮሰስ አለ። እነዛ ፕሮሰሶች ምንድን ናቸው የሚለውን እንመለከታለን። ቀጥሎ ፊልም ዳይሬክቲንግ እና ፊልም ዳይሬክተር ወደሚለው ወደ ዋናው ሳችን እንገባለን ማለት ነው። ፊልም ዳይሬክተር ምንድን ነው? ፊልም ዳይሬክቲንግ ወይም ፊልም ዳይሬክት ማድረግ ማለት ምን ማለት ነው የሚለውን ቶፒክ እንመለከታለን። በዚህ ውስጥ እንግዲህ ፊልም ዳይሬክቲንግ ማነው፣ ዳይሬክት የሚያደርገው ዳይሬክተር ማን ነው የሚለውን፣ ዳይሬክተር ማናቸው ሰው ነው ሰይም ሰው ነው እንደኔ ቆንጆ ቁቁት ያሻለ እንደኔ ቆንጆ ሰው የፊልም ዳይሬክቲንግ ሪስፖንስ ዳይሬክተር ሪስፖንሲቢሊቲዎች ምንድን ናቸው? ኳሊቲስ ምንድን ነው? የፊልም ዳይሬክተር ምን አይነት ባህሪ ነው ያለው? ፊልም ዳይሬክተር ውጣንተ ከበት እና ማን እንደሚነጫ ምንድን ነው ከሳምንት በኋላ ነው የነገረው። ቀጥሮ ስለ ኮላቦሬሽን እናወራለን። ፊልም ሜኪንግ ቲም ወርክ ነው አይደል? የቡድን ስራ ነው። ብቻ ምንም የምትፈጥረው ነገር የለም። በፊልም ዳይሬክት ወይም በፊልም ፕሮዳክሽን ፕሮሰስ ውስጥ ብቻን በጣም ሰው መሆን ነው የምፈልገው ብሏል አይደል? ከሰው ጋር ነው፣ ከሰው ውጭ ፊልም መሰራት። ከሰው ጋር ማለት ባህሪ ሊኖራችሁ ይገባል፣ ስኪል ሊኖራችሁ ይገባል፣ ማኔጅመንት ስኪል ሊኖራችሁ ይገባል። ኤቭሪቲንግ ማለት ከሰው ጋር ሊያግባባ አንድ ላይ ሆኖ ቆንጆ ስራ ሊያሰራ የሚችል ስኪል ወይም ማቀም ሊኖራቸው ይገባል። ቀጥሎ እንግዲህ ፊልም ዳይሬክተር እንደ ሊደር ነው፣ ሊደርሺፕ ነው። ይህ ታያቸውን ጊዜ ያለምስ ደቃቃዎቹ ሰማያዎቹ ልትመለከቷቸው በፊልም ፕሮዳክሽን ውስጥ ያሉ ክሩ ናቸው። ኢንትረስቱ ሲሳካ ብለር ነው ይህንትም የፕሮጀክተሩ አቅም የመርጨት አቅም ዝቅተኛ ሰው። ስለዚህ ቀይ በደንብ ጎላ ብሎ ይታያል፣ መሪ ነው ማለት ነው። እሱ ነው ዳይሬክት የሚያደርጋቸው፣ አቅጣጫ የሚጠቁመው እሱ ነው። በፊልም ውስጥ ጎልቶ የሚወጣው እና ሌሎቹንም ጎልቶ የሚወጡ የሚያደርገው ሰው በዚህ ፊልም ውስጥ ዳይሬክተሩ ስለሆነ የሊደርሽፕ ኳሊቲ ሊኖር ይገባል ማለት ነው። የሊደርሽፕ ኳሊቲው ከፎከስ አንጻር፣ ከፓርቲሲፔሽን ወይም ከስታይል አንጻር ምን ይመስላል የሚለው እናያለን። ከዛ ቀጥሎ ዳይሬክተሩ ሮሉ ምንድን ነው፣ ዲዩቲው ምንድን ነው፣ ኃላፊነቱ ምንድን ነው፣ ምንድን ነው የሚሰራው የሚለውን ለማየት እንሞክራለን። በዚህ ጊዜ ፊልም ፕሮዳክሽን ፕሮሰሶችን አብረን ያለን ማለት ነው። ፊልም ፕሮዳክሽን ላይ ምንድን ነው የሚሰራው? ዲቨሎፕመንት ስቴጅ ላይ ምንድን ነው የሚሰራው?
ፕሮዳክሽን ላይ ምንድን ነው፣ ፖስት ላይ ምንድን ነው፣ ሴልስ ኤንድ ዲስትሪቢዩሽን ላይ ምንድን ነው የሚሰራው የሚለው ሪስፖንሲቢሊቲ በደንብ እናያለን። ቀጥለን ወደ ክሩ እንመጣለን፣ ወይም ወደ ፊልም ክሩ እንመጣለን። ፊልም ክሩ ምንድን ነው መጀመሪያ ዲፋይን እናደርጋለን። ቀጥሎ በፊልም ክሩ ውስጥ እነማን ይካተታሉ የሚለውን እንመለከታለን። ከዛ በኋላ ደግሞ በፕሮዳክሽን ፕሮሰስ ውስጥ የፊልም ክሩ ባለሙያዎች ምን ምን ኃላፊነት አለባቸው፣ ምን ይሰራሉ፣ ፕሮዲውሰሩ ምንድን ነው ስራው። እዚህ ጋር ሶስት ያህል የተቀመጡት ሜጀር በዚህ ኮርስ ውስጥ እነዚህ እንድናቅ ጥሩ ነው ተብሎ የተቀመጡ ናቸው። እኛ ግን አስፍተን ሁሉንም ክሩ ገረፍ ለማድረግ እንሞክራለን። ዲፒ የሚለው ምንድን ነው? ዲሬክተር ኦፍ ፎቶግራፊ የሚለው ነው፣ ወይም የሲኒማቶግራፊ ሮሉን የሚጫወተው ይመስል ማለት ነው። ኤዲ ማለት አሲስተንት ዲሬክተር ነው፣ ከዋናው ዳይሬክተር ጋር አሲስት የሚያደርገው ግለሰብ ማለት ነው። ፒኤም ደግሞ ፕሮዳክሽን ማናጀሩ ነው። አጠቃላይ የፕሮዳክሽን ሁኔታውን እና የገንዘብ ፍሰቱን በአንድ ላይ ማኔጅ የሚያደርግ ፕሮዳክሽን ማናጀር ይባላል። በዋናነት እነሱን አይተን ሌሎችንም በደንብ ለማየት እንሞክራለን። በመጨረሻ የፊልም ዲሬክተር ቱልስ ወይም ፊልም ዲሬክተር ሊጠቀምባቸው የሚችላቸው ኤሌመንቶች ምንድን ናቸው? ፊልም ዲሬክተር ምን ላይ ነው የሚጫወተው? ምን ላይ ቆሞ ነው የሚጫወተው? ምንድን ነው የሚሰጠን? ምንድን ነው የሚያደርገው የሚለውን በደንብ እንዳለ እነዛ ውስጥ እንግዲህ መረጫቸው ዘረዘሩ ናቸው። በእናንተ አዲስ አለም እነሱን እንዴት አንድ ላይ ያደርጋል የሚለው ነው። በተለያዩ መርች ለነዚህ ነገሮች ታቃለ በአራት ሳምንት ቆይታችን ውስጥ እንግዲህ ታውቆ የሚጠበቀው ይህን ነው። በመሀል እንግዲህ እግረ መንገዳችን የምናወራቸው ጣል የምናደርጋቸው ነገሮች ይኖራሉ። ይሄኛው ብቻ አርጎ ይመራል ማለት አይደለም። ጊዜ ሲኖረን ትንሽ ለቀቅ እያል ስንጣበቅ ደግሞ በደንብ እያጠቀፍ ኮርሱን ለመጨረስ ማለት ነው። ቀጥሎ ስለ ህግ ነው። ህግ ጥሩ ነው አለ። ህግ የሌለበት ነገር ደስ አይልም። ሲስተም፣ ስርዓት፣ ህግ ምናምን ያስፈልጋል። እኔ በባህሪ በጣም ቀለል ያለ ባህሪት በማስተማር ልምዴ የማገዶ ስርዓት የሌለው ነገር ነው እንጂ ከዛ ውጭ ነጻ ሳ በመነጋገር አምናለሁ። የምትቀሩ ከሆናችሁ በግልጽ ነገር እሺ፣ ምንም ችግር የለውም። ሰው ናቸው፣ ችግር ይገጥማቸዋል። አዲስ አበባ ደግሞ ታውቁታላችሁ፣ ታክሲ የሚያስረፍዳል ብዙ ነገር አለ፣ ኑሮ ከባድ ነው። እንደዚህ አይነት እየሰራችሁ የምትማሩ እንደምትኖሩ ተስፋ አደርጋለሁ አይደል? እነሱ ነገሮች ላይ አውሪን ቀድማችሁ። ከዛ ውጭ ግን ህጉ በማይፈቅደው ስርዓቱ በማይፈቅደው መልኩ ቀርታችሁ ለእናንተም ለኔ በደል ለትምህርት ቤት በደል ከምትሆኑ ቀድሞ መነጋገር ጥሩ ስለሆነ ማለት ነው። ስለዚህ ስንት ደቂቃ ይፍቀድላቸው? ማርፈድ ህግ አለ። ማርፈድ ቶታሊ ህገ ወጥ አይደል? ግን ሰርፕራይዝ ምንድን ነው? እኛ ዳይሬክተሮችን ፊልም ዳይሬክተሮችን እንሆናለን ተምረን በፊልም ፕሮዳክሽን ውስጥ ፍሌክሲቢሊቲ ዋናው ነው። ፍሌክሲቢሊቲን እንድትማሩ ለቀቅ ማለት አለብን። አንዳንድ ለምሳሌ እሁድ ቀርጻለሁ የሆኑ ሲን ብላቸው ድ ያለ ዝናብ ምን ታደርጋላቸው? ወይ እስኪያባራ ትጠብቃላችሁ ወይ ቀን ትቀይራላችሁ አይደል? ስሚንስ ዩር ፍሌክሲብል ማለት ማለት ፍሌክሲብል ሆናችሁ ማለት ነው። በጣም ስትሪክት ብትሆኑ ግን ዝናብ ሆነ ምናምን አይመለከተኝም፣ ዝናብ ከዘነበ አንቀርጽም የሚል የለም ይላል ዳይሬክተር። እዚህ ጋር የለም በቃ ዝናብ ከዘነበ አንቀርጽም የሚል የለም፣ በቃ እንቀርጻለን። ሊገጥማችሁ ይችላል። ላይ ስለ ስታይል ሰፐሬቲንግ ስናወራ በደንብ ይኛል። ስለዚህ እንደዛ ምል ሰው አይደለሁም እኔ። ስንት ደቂቃ ቀርጽ ለማርፈድ ስራምስ ሀያ በጣም ለችግር ገጥሞኝ ነው ብላችሁ ለምትነግሩ አረ ስትገቡ እንደዚህ ብዬ ነው ለምትሉ ሰዎች ያደቃሽ። ከዛ ውጭ ግን ተቻላችሁ ስመታል በጊዜ ነበራችሁ በጊዜ ማውራት ያለብን አውርተን በእንዴት ጥሩ ነው። ስለ ኢቫሉዌሽን ምንድን ነው የምንሰራው በዚህ ኮርስ የሚለው ኮርሶችን እያየን
ምንድነው ኢቫሉዌት የሚደረገው የሚለውን ነገር ለማየት ሞክረናል። ዋናው ዓላማ እናንተን ማስተማር አይደለም፣ እዚህ ማስተማር ዋናው መፈተን አይደለም። ግን ምን ያህል አውቋል የሚለውን ደግሞ ለማወቅ ኢቫሉዌሽን ያስፈልጋል። ትምህርት ቤት ህግ ስለሆነ ማለት ነው። ከዚህ ውጭ ያስፈልጋል የምትሉት ነገር ካለ እናንተ ጋር እንዲህ ቢሆን በዛ ቢሆን ከዚህ በፊትም ስትማሩ የገጠሟችሁም ያስቸገሯችሁ ነገር ካሉ እናንተ አንተ ጋር እንዲደገሙ አንፈልግ የምትሏቸው ነገሮች ካሉ ቀድመ እናውቃቸው ና እያስተካከል እንሄዳለን። የምትሉት ነገር አለ? ሌላ ከዚህ በኋላ ምንድን ነው የሚቀራችሁት? ኤዲቲንግ ፎቶግራፊና ኤዲቲንግ። ስክሪን ራይቲንግ ተምራችኋል፣ አክቲንግ ተምራችኋል፣ ሲኒማቶግራፊ ተምራችኋል፣ ሳውንድ ኤንድ ላይት ተምራችኋል። ስለዚህ በዚህ ኮርስ ውስጥ እንግዲህ እነዚህ ነገሮች በአንድም በሌላ መንገድም ተደጋግሞ ሊመጡ ይችላሉ። እነሱ ላይ በደንብ አናወራም፣ ጊዜ አናጠፋም። ግን ማስታወስ ግን ይኖርባቸዋል። እዛ ጋር ያላችሁትን ነገር እዚህ ጋር እያሰናሰላችሁ ለመቀጠል ይሞክራለን ማለት ነው። ይታያል? ይታያችኋል? ይታያል? ኋላ ገበሬው የሚያዋጣ ከሆነ እሺ። በመምህርነት የሰራው ባህር ዳር ዩኒቨርሲቲ ነው እና አንድ ወቅት ላይ ኮርስ በመስጠት ደብረ ማርቆስ ሄዱ። ወደ ጎጃም አካባቢ ሄዶ ያውቃል ወይም ከጎጃም አካባቢ ወይም ጎጃም አካባቢ ታቸው ይታወሳል ይችላል። እሺ እዛ አካባቢ አስተናጋጅ ጋር ያላችሁ ግንኙነት በጣም ፖላይት መሆን አለበት። አለበለዚያ አምባገነኖች ናቸው አስተናጋጆች። ከደብረ ማርቆስ ሄደን ሆቴል ግብዣ ሊበላ ነው። ጾም ነው አላወቅም እኛ ሰብሰብ ብለን ነው አንደኛው ጓደኛችን ናስኪያ መጀመሪያ ስማለኝ እንደ ብሬና ስኪያት በለኛል። እሺ ይቅርታ ጥብስ አለ ቢኖር ስምትበላው ምን ማለት መሰላች? ጾም ነው ቢኖር ስምትበላው
በነጋቲቭ ምስለው ትኩረት በነጋቲቭ ማየው ማህበረሰብ ክፍል የለም።
እናንተም ለታይት የሚገባ መኖር ይላል ማህበረሰብ ስሪት ነው እሺ እንደዚህ ተሰብስበን እንደነሰረታው የስለቦች ይከተል ሹሃን ወስተጋብር እንድንግባባው የማህበረሰብ ስሪት ነው በቃ እሱ መጥፋት አለ ነገቲቭ አለ ምናልባት አሁን ባህል ምናምን የሚባሉ ነገሮች ሊኖሩ ይችላል እሱም በማህበረሰብ በራሱ ሂደት ውስጥ የሚጠፉ ነገሮች እንጂ እኛ ስለጠቃሙ የሚያስመርበት ነው የሚቀየር ነገር የለም ስለዚህ እዛ ማህበረሰብ ውስጥ በሙሉ ፖዚቲቭ ነገር ለማየ ሁሉም ቦታ ኢትዮጵያ ውስጥ ያልሄድኩበት ክፍል የቱ ይመስላል አፋር ይቻለ ሰመራ ይቻለ ያልሄድኩት በአጋጣሚ ሆኖ ጋምቤላ ተዛዎች ሁሉንም የኢትዮጵያ ክፍል በአጋጣሚ ሆኖ አንድ ፕሮጀክት ላይ ጥሩ የሚያደርግ ሰራ ስለነበረ አይነበረ እንደዚህ አይነት ነገሮች እና ሁሉም ጋር ምታዩት የማህበረሰብ ስሬቱ ወደ እናንተ የሚቀርብ እንደ ራሱ የሚቆጥር ነው ይሄ ደግሞ ፖዚቲቭ ነገር ነው ለጥያቄ እንግዲህ ይሄ ነው መልስ በጣም ጥሩ ነገር እንደ ራስ አንድ አይነት ነው መለከታችን ላይ ስሬታችን በሙሉ አንድ አይነት ነው እዚህ ምና ሶሻል ሚዲያ እንደዚህ ማንግ እሱ ወራ ሌሉ ማንመስላል ስትቀርቡት ሁሉ አንድ አይነት ጥቅም ወይ የሆነ ነገር ምናምን ለዛቸው ሩጫ ነው እንጂ ነገር እየው አንድ አይነት ነው ሁላችን በጥያቄ ስላስጀመርከኝ ደስ ብሎኛል እሺ እንቀጥል የእኔን ጥያቄ አመልሳ በመንግስት ለጠየቀ መልስ ፊልም ምንድን ነው ለእናንተ ፊልም አይቼ ወጣሁ ፊልም አየሁ ስትሉ ምንድን ነው ለእናንተ ፊልም ፊልም ተባቸዋል ከዚህ በኋላ የሆነ ሰው ፊልም ምንድን ነው ብሎ ቢጠይቃችሁ ምንድን ነው የምትመልሱ ፊልም ማለት ይሄ ይሄ ነው እስኪ ንገረኝ እስኪ ያገባኝ የሚላቸው ሶስቱም ተምራቸዋል እስካሁን ስለ ፊልም ማወቅ ታውቃላቸው መናገር ስለማትፈልግ አስተማሪ ስለሆን ይገባል ዝም ያለ ሰው አውቅ ማለት አለም እሺ እሺ ፊልም ሞሽን ፒክቸር ነው ኦር ተንቀሳቃሽ ሞሽን ፒክቸር ነው ወይም ሙቪ ነው ስሙ ነው ይህ በሌላ አጠራሩ ሙቪ ወይም ሞሽን ፒክቸር እንለዋለን ሙቪ እና ፊልም ኦልሞስት ተመሳሳይ ስም ነው ያላቸው የአሜሪካን ኢንግሊሽ እና የብሪቲሽ ኢንግሊሽ ልዩነቱ ከዛቸው ሁለቱም አንድ አይነት ናቸው ሞሽን ፒክቸርም ይባላል ይህ ኢንተርናሽናል ኔም ተንቀሳቃሽ ምስል ወይም ሞሽን ፒክቸር ሊባል ይችላል ስሙ ሰው ሞሽን ፒክቸር ፊልም ወይም ሙቪ ማለት ስቲል ፎቶግራፊ ኦን ፊልም ማለት ፕሮጀክቲንግ ራፒድ ሰክሰስ ኦን ቱ ስክሪን ባይ ሚንስ ኦፍ ላይት ከዚህ ውስጥ ስንት ነገሮችን በዋናነት እናያለን ፊልም ራሱ አለ ፎቶግራፍ ራሱ አለ ላይት አለ ፎቶግራፍ ድሮዊንግ ነው ስዕል ነው በምን ላይ የምትስሉት ብርሃንን በመጠቀም የምትስሉት ስዕል ነው ፎቶግራፍ ለምሳሌ ሁሉም ነገር አትፍቼ ያለምንም መብራት ካሜራ ደቅናችሁ ቅረጹኝ ብላችሁ ታያችኋለሁ አልታያችሁም ሶ ፎቶግራፍ ማለት ብርሃንን በመጠቀም የሆነ ኦብጀክት መሳል ማለት ነው ምስል መፍጠር ማለት ነው ግን ፊልም ደግሞ ቦታው ነው ፎቶግራፉ ላይትን በመጠቀም የምታስቀምጡበት ቦታ ነው ፊልም ማለት ብዙ ጊዜ ሰዎቹ ፊልም ራሱን ችሎ ተንቀሳቃሽ እንትን ይመስላቸዋል ፊልም ግን ቦታው ፎቶግራፎችን ስቶር የምናደርግበት ቦታ አንድ ላይ ዴን እንዴት ሙቪ ይሆናል እንደዚህ ከሆነ ጥያቄ ሊመጣ ይችላል አእምሯችን ውስጥ እዛ ወደ ስቶር ይገባል ስቲል ፎቶግራፍ ከሆነ ፊልም ደግሞ ቦታው ከሆነ ፊልም የሚለው ስንት ሀሳብ ከምን መጣ ብላችሁ ስትጠይቁ ስቶሪ የሚለው አይዲያ ይመጣል ስለዚህ ፎቶግራፍን በመጠቀም ፎቶግራፎቹን ስቶሪ እንዲሸከሙ ወይም ታሪክ እንዲሸከሙ በማድረግ በቅደም ተከተል በጊዜ ኩነት በስራ ደርድረን ስናስቀምጣቸው
ሙቪ ወይም ሞሽን ፒክቸር የሚለውን ስያሜ ይሰጡናል ወይም ሚኒንግ ይሰጡናል። ስለዚህ በዋናነት ፊልም የሚለው ቃል ተለምደዋዊ እንደሆነ ማሰብ አለባቸው። አሁነቱ ውስጥ እንግባባለን። አክቹዋሊ ፊልም ምንድን ነው ሲባል ፊልም ማለት ቪዲዮ የተቀረጸ እንደዚህ ተንቀሳቃሽ ያው እሱ ኮሚናል የሆነ ዝም ብሎ ተለምደዋዊ አግባብ ነው። ሳይንቲፊካሊ ወይም ሙያውን በደንብ ለሚያውቅ ሰው ግን እነዚህ ለሚሰው ማወቅ ይቻላል። የሆነ ሰው ጋር ስታወሩ ኖ እንደዛ ፊልም ማለት እንደዛ አትሉ። እንግባባለን ፊልም ምንድን ነው ግን እንደ ሙያ እናንተ ይማውቃል። ድሮ እንደዚህ የሚተረፈር ፊልም ማንቆታች ታውቃለች። ፊልም ማለት እሱ እሺ ቦታ ነው ረዲ ይህን እዛ ላይ ነው የምታተመው። በዳይሬክት አማካኝነት የእናንተ ምስል እዛ ላይ ይታተማል። ሰው ፊልም የሚለውን ሳሳ ይመጣው ከቦታ ነው ከሚሸከመው ምስሉን ከሚሸከመው ወይም በሌላ አባባል በፎቶግራም በጽሁፍ ቦርድ ላይ እንጽፋል ማለት ሰው እየጻፍን እያለ ለእኛ ቦታችን ቦርዱ ነው። ስለዚህ በፊልም ቋንቋም በፎቶግራፍ የሆነን ሰው ላይ ተጠቅመን እየሳል ነው እሱን የምንስልበት ቦታችን ደግሞ ፊልም ነው ማለት። ፊልም ማለት ይሄ ነው እንደማያስንግባባ በዚህ ነው ከዚህ በኋላ የምንጫወት ፊልም ተስፋ አደርጋለሁ። ሰው ቀደም መግቢያ ላይ ላወራችሁ እንደሞከርኩት ፊልም ሶስት ነገሮችን ይይዛል። ፊልም ክሬቲቪቲ ነው፣ ፈጠራ ነው፣ ፊልም አርት ነው። ፊልም ዝም ብሎ አለ ስዕል ያለ ችሎታ ይቻላል እንዴ? እኔ የሆነ ነገር ሳልብትብኝ አሁን ብዙ ስዕል በጣም አልችልም። በጣም ምን ልበላችሁ እንደዚህ ቴሌቪዥን ለአራት ማዘር ለመሳለ በጣም የሚቸገር ሰው እስኪሉ የለኝ ማለት ነው። የስዕል ጥበቡ የለኝ ማለት ነው። የስዕል ስለዚህ ክሬቲቪቲ ይጠይቃል ወይም ፈጠራ ይጠይቃል። ነገሮቹን የምታዩበትን አቅም ይጠይቃል፣ ስልት ይጠይቃል። የእውቀትም ሆነ የስኪል እውቀትና ስኪል የተለያዩ ነገሮች ስለሆነ ነገር እውቀቱ አላቸው። ግን ደግሞ ስኪል መኖር መቻላል። መኪና እንዴት ይነዳል የሚለውን የሚያውቅ ሰው መኪና ይነዳል ማለት አለ። መንዳት የሚለውን ነገር ፕራክቲስ አድርጎ እስኪሉ ሊኖረ ይችላል። እዚህ ሙያ ለ እዛ ስለ ፊልም አወቃችሁ ማለት የፊልም እስኪሉ አላችሁ ማለት ነው። በዚህ ውስጥ ደግሞ የየራሳቸው የሆነ ፍላጎት ይኖራቸዋል። የተለያየ ተማሪ ለምሳሌ በሶስት መልኩ ነው ነገሮችን መረዳት የሚችለው። የመጀመሪያ በመስማት ሊሆን ይችላል። መስማት በደንብ የሚገባው ሰው ሊሆን ይችላል። ከሁሉም በተለይ መልኩ ሲሰማ ደስ ይችላል። ለምሳሌ እዛ ቆርጣችሁ ከምታመጡ ይልቅ ኦዲዮ ስትሰሙ ምናምን ደስ ሊላችሁ ይችላል፣ ቶሎ ሊገባችሁ ይችላል። ቀጥሎ ደግሞ ቪዥዋል በሆነ መልኩ በሚታይ መልኩ የሚገባው ተማሪ ማየት ነገሮችን ካላየ በቀላሉ የማይገቡ ሊሆን ይችላል። ሶስተኛው አይነት ደግሞ መምታት፣ ካልዳበሰው ካላለፈበት ካልሞከረው ላይገባ ይችላል። ሰው ስለ ስኪል ስናወራ ስለ እነዚህ ስለ ሶስቱም ነገሮች ነው የምናወራ። ፍላጎት፣ እውቀቱ፣ ኑሮት ወይም መነካካት። የመጨረሻውን ስቴ መነካካት ያን ነው ስኪል። ካሜራ ይዛችሁ ውጭ ለማቅባት ስንጠራው እሱ ስኪል የሚታወቱ ስለሚፈለግ ነው። ስለዚህ የመጀመሪያ ክሬቲቪቲ ነው። ቀጥሎ ቴክኖሎጂ ነው። ቴክኖሎጂ ፊልም ቴክኖሎጂ ነው። በምን መልኩ ፊልም ቴክኖሎጂ ነው? በዝርዝር እንመለከተዋለን። ፊልም ቢዝነስ ነው። ቢዝነስ ነው። ለጥርቅ አይሰራም። በተለይ በዚህ ዘመን በፊታው ታሪክ ለማስቀመጥ ነገሮችን ለመንገር ለመንግስታት ፕሮፓጋንዳ ለመስራት ሳይፋቸው ለመያዝ ይጠቀሙበት ነበር። በዚህ ዘመን ግን በጣም በብዙ መልኩ ቢዝነስ ነው። ጻፋች እሺ፣ ጻፋ ኦኬ። ፊልም ክሬቲቪቲ ምን ማለት ነው ይለው እንመልከት። ፊልም ፈጠራ ነው ስንል ምን ማለት ነው? ምንድን ነው የሚፈጠረው ፊልም? ውጭ ላይ ትኩረትን የሚስበው ነገር አሁን
እሺ ፊልም ፈጠራ መስለን it's a creative storytelling tool for making your media እንደነገርኳችሁ ፊልም ቦታ ነው ይያባል መንገሪያ ቦታችን ሚዲየም ማለት ምን እናስተላልፍበት አንድ ሚዲየም ስለዚህ ፊልም ክሬቲቪቲ ያካትታል ፈጠራን ያካትታል ስንል በራሳችሁ መንገድ በተለየ ብላችሁ የምታወቁት መንገድ ወይም ማህበረሰቡን ይይዛል ተመልካችን በደንብ ይዝልኛል ብላችሁ በምታስቡበት መንገድ በደንብ ተጨንቃችሁ ታሪክ የምትነግሩበት ሚዲየም ነው ወይም መሳሪ ፊልምና ክሬቲቪቲ ሲወራ ፊልም ክሬቲቪቲ ከሌለው ዜና ነው እሺ ዜና ተሰማላችኋል ዜና ክሬቲቪቲ አለው ዜና እንደወረደ እሺ ይህቺ የምትቀባባ ምናምን ተዋት ትክክለኛው ዜና እንደወረደ ከሌ ሞተ ሞተ ቆንጆ ነው ሞተ እንደዚህ ነው ሞተ የሚባል እንትን የለም መቀባባት ምናምን የለም ሞተ ሞተ እውነት ነው የተፈጠረ ነገር ነው አክቹዋል ነገር ነው እሱን መንገር ነው በቃ ፊልም ግን እሱ ብቻ ከዛ መሻገር አለበት ሰውየው ሞተ በምን ሞተ ኮዝ መኖር አለበት ካልሆነ ሰው ያምንላቸው ናቹራል ስለሆነ ነው ሰው ሞተ ምናምን ብሎ ያምናቸው ፊልም ላይ ስቶሪ ነው የምትለው በሂደት ነው ነገሮችን ሞተ ብላችሁ ቀብሩ ምናምን ምናምን ታሳይ ፊልም ላይ መጀመሪያ ኮዝ መኖር አለበት ሰውዬ ታሞ ነው ከሰው ጋር ተደባድቦ ነው በሽታ ነበረበት ምንድን ነው የሆነ ሰው ጦርነት ነው ምንድን ነው ለሞቱ ምክንያት የዚህ ሰው ምክንያት መኖር አለበት የመጀመሪያ ኮዝ መኖር ይቻላል ቀጥሎ ከሞተ በኋላ የሚፈጠሩ ነገሮች ይኖራሉ so creative body story line መከተል መቻል አለባችሁ ካልሆነ እንደነገርኳችሁ ገበያውን ማታሸንፉ ተመልካች ማይኖራችሁ ማለት ነው ወደፊት ነው ይዘይ ዶክመንተሪ ባራሳይ እንደሆነ ይፋፋል እሺ ከእናንተ መካከል ምን አይነት ፊልም እንደሚያስደስተው ይነግረኛል ምን አይነት ፊልም ሆረር ማንያቶም ቢልድ ማስተስከች ማንያቶም ተደጋግጥ ነው ማንያቶ በጣም ቆንጆ ሆረ ፊልም ያቀየ ሶፍትዌር ላይ ይገኛል ይኖራል የተፈልጉ ይችላል ያው ይችላል ታውኔት ነው ፊልም ስለነው ተደቀ ሲወጡ ነው ማለት ይኖራል ይስፋ ኦኬ እንግዲህ ፊልም ሚዲየም ነው ካል ክሬቲቪቲ ይጠይቃል ካል ምንድን ነው በዚህ መልኩ ያሳየን የሚችለው ቢለውን እንመልከት የመጀመሪያው ሶስት ፕሌስ ኢን ወርልድስ ቦታ ያሳየናል የዛን ቦታ ደግሞ ምናይበትን መንገድ ሊሆን ይችላል ምንሄድበትን መንገድ ሊሆን ይችላል በደንብ ይነግረናል ማን ፊልም ቀጥሎ በእኛ ውስጥ ልናውቃቸው ይገባል በህይወታችን ውስጥ በማህበረሰባችን ውስጥ ሊጋቡብን የሚችሉ ወይም ልናጋባቸው የምንችላቸው ስሜቶቹን ይነግረናል በምን ክሪቲክ ሆነ ነው ዳይሬክተሮችና ተቆጣ ምናምን ብሏቸው ከሰው ከማህበረሰቡ ስሜት ጋር ልትጫወቱ ለምሳሌ የሆነ አክሽን ነገር ወይም ቁጣ ያለበት ፊልም ላይ እንዴት ከዛ ቆጥረን ተጣላ አጣ ስሜታል ሻንገት ከቆረጨ ሳትረው ተጣላ አጣ ኑ ምን ይላችሁ አለ ቤት
ምን ሰው ሲቆጣ እንደዚህ ስለሚያወራ አይደል? ሰው ሲናደድ እንደዚህ ስለሚያወራ ናቹራል ነው ዲቴታ። ሰው ሲናቹራል ዲቴት ማምጣት መቻል አለባችሁ። ክሬቲቭ ነው። ቀጥሎ እና በተለይ በአሁኑ ዘመን በተለይ ደግሞ ሳይንቲፊክ ፊክሽን ፊልም በሚባሉት ውስጥ ኢማጂኔሽናችን በደንብ ነው የሚያሳ ኢማጂኔሽን ያለ ክሬቲቪቲ ሊሆን አይችልም። በፍጹም ክሬቲቪቲ ከሌላችሁ ኢማጂኔሽን አይደለም የሰሩት የእናንተ አምሮ መንሳት ያለ so creative imagination but the technology is not available okay film has technology even the technology is many other guy you don't know it more film has is not that complex me part of technology is the kind but that complex film and the technology similar የምንጠቀምባቸው ትሎችን ይጨምራል ካሜራ ላይት ካሜራውና ላይት ለማንቀሳቀስ የምንጠቀምበት እንዴት ከባክግራውንድ ለመስራት የምንጠቀምበት ወይም ኤዲቲንግ ለስቶፕ ታይትል ኮማንድ ወይም ስክሪን ፋይል እነሱ ሶፍትዌሮቹ ፊልሞቹ ሶፍትዌሮች አሁን ላይ ደግሞ ብዙ ነገሩ ኮምፒውተር ላይ በጣም ባይደኛው ፊልም ይሰራል ካርቱን ፊልም ኢንፊክስ ነው አብዛኞቹ ፊልሞች እኮ በኢንፊክሽን ናቸው በደባ አሁን ላይ ገበያው ላይ በጣም የሚወዳደሩ ፊልሞች ኮምፒውተር አሲስትድ ናቸው ወይም ቴክኖሎጂ አሲስትድ ናቸው። ስለዚህ ቴክኖሎጂ ለፊልም ወሳኝ ነው። ሰው ፊልም በሁለት መንገድ ልናየው ይችላል። ከቴክኖሎጂ የመጀመሪያው ዲዛይን ቴክኖሎጂ ነው ራሱ ፊልም። ፊልም በቴክኖሎጂ ፈጠራ ውስጥ የተገኘ ነገር ነው ራሱ ዝም ብሎ ከመሬት የመጣ ነው። ልክ እንደ ሌሎች ነገሮች ሁሉ ማለት ነው። መጀመሪያ የሰው ልጅ ከአንድ ቦታ ወደ ሌላ ቦታ ሄዶ ዘመን ለመጠየቅ መልእክት ለማድረስ ምናምን በግብ ነው የሚሄደው። ከዛ ቀጥሎ የአእምሮ አድማሱ እየሰፋ ሲመጣ ለምን ካሉ እንስሳዎች ውስጥ በቅሎ ገመድን አህያን አንጠቀምም አለ። እነሱን ተጠቀሙ ከአንድ ቦታ ወደ አንድ ቦታ መሄድ ጀመሩ። እነሱም ጊዜ ይወስዳሉ፣ ይደክማቸዋል፣ ሌላም ሌላ ነገር ለምን በሚሽከረከር ነገር አልሞክርም አሉ። ሚሽከረከር ነገር ፈጠሩ። ሚሽከረከረው በጣም ስለሚዘገይባቸው ከዚህ የፈጠነ ደግሞ ሚሽከረከር ነገር ሞክር አልሞክሩ በምድር ሰለችና፣ ስለዚህ ሌላ መንገድ ለምሳሌ በምድር ከምኔ እንደዚህ ሀገር ያቋጠላል ማሉ አሉ አደረጉት። ሁሉም ነገር የአምሮችን የፈጠራ ውጤቶች ናቸው። መጀመሪያ ከሀሳብ ክሬቲቪቲ ጋር ወይም በክሬቲቪቲ ቴክኖሎጂ ተፈጠረ። ቴክኖሎጂ ደግሞ የሆነ ነገር ይዞ ከካሜራ በፊት ፊልምን ማሰብ አንችልም አይደል? መጀመሪያ ካሜራ መኖር አለበት። ስለዚህ ካሜራ በፈጠረ ሰው መጀመሪያ የቴክኖሎጂ ባለቤት ነው፣ ራሱ ካሜራ ቴክኖሎጂ ውጤት ነው። ስለዚህ ፊልም የቴክኖሎጂ ውጤት ነው ብለን ማለት እንችላለን። ሁለተኛ ፊልምና ቴክኖሎጂ በተመለከተ ፊልም ራሱ ለቴክኖሎጂ ይገፋል አይደል? ፊልም ራሱ ለፈጠራ ውጤት ይገፋል። በፊልም ተሰርቶ ወደ ዓለማዊ ተግባር የመጡ በርካታ ነገሮች ማግኘት ይችላል። በኢማጂኔሽን መጀመሪያ ተሰርተው ፊልም ላይ ከዛ በኋላ የቦለዳ ቅባቸው የተለየ ኢማጂኔሽን ስለታሳሱ ትገባ በደንብ የሚታወቅ ቦለድ ማባሻ ቦለድ ደስ የተለየ ቴክኖሎጂ የሌለ ግን ተራሱ የተጠቀመ የቴክኖሎጂ ዴር ተቀላለ ዴር 33 እንትበራ ተሰርሳ ዴር 33 በአርም ትሄዳለች። ስትፈልግ ቤቢስን ትሄዳለች፣ ስትፈልግም ተነሳ ትበራለች። አረ እንደዛ አይነት ቴክኖሎጂ የለም ማለት ነው አለ። በእንትን ላይ እንደዚህ የሚሄዱ ፕሌኖች አሉ፣ ባህር ሰርጓጅ መልክቶች አሉ፣ በስራ ነው ይሄ አሉ ፊልም ወይም ፈጠራ ውጤት ነው ራሱ ለቴክኖሎጂ ይገፋል። ለምን ይሄን ነገር ወደ ቁና እናመጣው ብሎ ያስባል። አሁን በተለያዩ ካምፕ ሲሰሩት እንደዛ
በደንብ ቀድሞ ለሄዳል አሁን ከምድር አልፎ ምድር ሰርቼባቸው ስለ ሌሎች ፕላኔቶች ነው ያሰበው ማርስ ላይ ፊልም ተሰርቷል ስለ ሌሎች ፕላኔቶች ስለ ዩኒቨርስ ነው ያሰበው እዛ ጋር ምን አይነት አፈር አለ ያን እንዴት ነው የሚኖረው አየር ንብረቱ ምናምን ይባቸዋል ኢማጂን ያደርጋል ቴክኖሎጂ ማለት ነው ከብዙ አመታት ምናልባት ባጭር ጊዜ እነዛ ነገሮች ወደ እውን ሊቀየሩ ይችላል ማርስ ሄዶ ለመኖር ብዙ ሰው እንደተመዘገበ ታውቃላችሁ ፊልም እንግዲህ ፊልሙ ነው የሚገባው ዝርዝር ተጽፏል አሜሪካ ውስጥ ሀብታሞች ተመዝግበዋል ማርስ ሄዶ ለመኖር ወደፊት መሬት ተጠባቻ ቆሎ መዝራት ነው እዛ ሄዶ በተለይ ሶክስ ቴክኖሎጂ ነው የሚለው ቀድ ቴክኖሎጂ ነው የሚለው ለዛ ምንድን ያልከው ውሸቱ ነው ምንድን ያልከው ወይ ለጎን አትራሽ እሺ ፊልም እንግዲህ እንደ ቢዝነስ ነው እና ፊልም ቢዝነስ ነው ስንል መጀመሪያ ፊልም ለመስራት ገንዘብ ያስፈልጋል አይደል ቢዝነስ ነው በራሱ መኪና ለማስመጣት እና ለመሸጥ ወይም ምን ለማስመጣት እና ለመግዛት እና ለመሸጥ ወይም ሌላ ሸቀጣ ሸቀጥ ለመግዛት እና ለመሸጥ ወረት ያስፈልጋል አይደል ያለ ወረት ንግድ አይቻልም ፊልምም ለመስራት ማርክ ያስፈልጋል ገንዘብ ያስፈልጋል መነሻ ነው ተሽጦ ታይቶ ትርፍ ያለው ነገር ደግሞ በሙሉ ቢዝነስ ማለት ይባላል ቢዝነስ በቋሚ ማድረጉት በተንቀሳቃሽ ማድረጉት ፕሮፊትን መሰረት አድርጎ ወይም ሳቲስፋክሽን መሰረት አድርጎ የሚሰራ ነገር ሁሉ ቢዝነስ ነው ስለዚህ እንደ ሌሎች ንግዶች ሁሉ እንደ ሌሎች እንደሚሰሩ ነገሮች ሁሉ ፊልም መጀመሪያ መነሻ ቢዝነስ ሲል ፕሮፊት ነው። ቀጥሎ ወደ ኢኮኖሚ ኢምፓክት ይገባል። ወደ ኢኮኖሚ ኢምፓክት ይገባል። ሲጋ እንደምትመጣ ይታያቻ ይሄ ነገር። እሺ ቢትሮ ለማሳት መነሻ አካል ፕሮፊት ጀነሬት ያደርጋል ካል ሶ የኢኮኖሚ ወይም የበኛ ጥራት ኢኮኖሚ ውስጥ ጂዲፒ ወይም ጂኒ ለምንጠራው ኮንትሪቢዩተር ማን ፊል ለምሳሌ አሁን ዓለም ላይ በዚህ ጊዜ ያደገ ቢል $200 billion በሚገመት የቢዝነስ እንቅስቃሴ ውስጥ ማለት ነው ያለ ፊልም $200 billion ማለት ምን ማለት እንደሆነ ፊልም ዓለም ላይ በጣም ከፍተኛ የቢዝነስ ገበያ የሚኖረው ምን እንደሆነ ታውቃላችሁ? ምንድን ነው? ማስታወቂያ ነው። ማስታወቂያ ዓለም ላይ ያለው የገንዘብ ወይም የቢዝነስ ወይም የኢኮኖሚ ትራንዛክሽን በብዛት የሚመራ ማስታወቂያ ነው። ማስታወቂያ ደግሞ ራሱ ምንድን ነው? ፊልም ነው። ወይም ፊልሞች ባሉበት ነው ማስታወቂያ ያለ። ወይም የፊልም አክተሮች በሚያስተዋውቁት ነው ማስታወቂያ በደንብ ይሆናል። እሱን ትተን ነው የትራንዛክሽን እንቅስቃሴ የሚላቸው።
በዚህ ቢሊየን ዳላር ውስጥ በኢኮኖሚ ውስጥ የሚኖረው ሸራስ የሳይኮሎጂ ኢምፓክት ትታችሁ፣ የታሪክ ኢምፓክት ትታችሁ፣ የማህበራዊ ኢምፓክት ትታችሁ በኢኮኖሚ ብቻ በዚህ ልክ የሚገርም ቢግ ቢዝነስ ነው። በጣም አለም ፊል ማን እንዲመራ ይመስላችኋል? አሀጉ ደረጃ ኤዥያ፣ አሜሪካ፣ አፍሪካ ትራንዛክሽን ዳላር ስለሆነ ዓለም ላይ ያለው ትልቁ ገበያ እሱ ስለሆነ በምርት ደረጃ ግን አሜሪካ ብቻ ላቲን አሜሪካ በፕሮዳክሽን አሜሪካ በጣም ብዙ ፊልም ነው የሚያመርቱት። በጣም ብዙ ኤዥያ ደግሞ የዚህ ቁጥር ጣቁታል። ለምሳሌ በቤት ከፊሞች ቻይና ነው አብዛኞቹ ገበያቸው። ቻይናዎች ራሳቸው በጣም ነው የሚያመርቱት ፊልም። ቻይና የህዝብ ቁጥር እንዳወቃላችሁ በደንብ ህንድ ምን ያህል የህዝብ ቁጥር እንዳላሳቃላችሁ በካምፕኒ ደረጃ ህንድ ሁለተኛ ነች። አሜሪካ አንደኛ ነች። አሜሪካ በሆሊውድ ህንድ በኢንዲያ በቦሊውድ ሶስተኛ ማን ይመስላል? ናይጄሪያ ናይጄሪያ ወይም ሆሊውድ እሱ በካምፕኒ ነው። ይህ በማምራት ካምፓኒ በመሆን ማለት ነው። እዚህ ብዛት ፕሮዲስ በማድረግ እነዚህ ሁለት ሀገሮች በደንብ እነዚህ አኩራቶቹ በደንብ ይማራል። ህንድ በጣም ነው የምታመርተው ፊልም በየአመቱ ቻይናን